እንደምንኖራችኋል እንደምንከርማችኋል እንደምናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዛሬ ታዳጊዎች ነው። ታዳጊዎች ሽልማታቸው ታብሌት ነው። ዓለምን አበስ የሚያደርጉበት አንድ የሚፈልጉትን የሚያነቡበት የሚፈልጉትን የሚያዩበት የሚማሩበት የሚያጠኑበት ራሳቸውን የሚያዝናኑበት በስ የሚያደርጉበት ማንም ያልነካው ታብሌት ፓስወርዱ በነሱ አሻራ የሚጀምር እሱን ለማግኘት ነው የምትወጡት። ይስቃሉ፣ ታብሌት ያገኛሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እኔ ነፃነት ወርቅነህ እባላለሁ። የዮሐንስና ማደሪያው ፍቅር ናቸው ለታብሌቱ ሻሞ የሚሉት። የዮሐንስና ኪሩቤል መጥተው ጥያቄውን ከማን እንደምንጀምር ይወስዳሉ። እሺ ቀርሜን ከጥያቄውን ይጀምራል። ዮሐንስ ስለመጣችሁ እናመሰግናለን። ኪሩቤል ስለመጣችሁ እናመሰግናለን። ምን ልትደፋ ትችላለህ? ዮሐንስ ቆሻሻ። አንደኛው መልስ ነው ቆሻሻ። ኪሩቤል ወደ ዙፋን። ኪሩቤል ምን ልትደፋ ትችላለህ? አንደኛው ቆሻሻ፣ 2 3 4 አልተመለሰም። ሁለተኛው ምን ልትደፋ ትችላለህ? ድፎ ዳቦ፣ ድፎ ዳቦ። ሶስተኛው ምሳቃ፣ አራተኛው ወተት፣ ወተት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ታዳጊዎች የሚሸለሙት ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት፣ ዓለምን የሚዘውሩበት፣ ዓለምን እንዲህ አበስ እያደረጉ ያሻቸውን የሚያዩበት፣ የሚያጠኑበት፣ ሙቪ፣ ቲያትር፣ ሙዚቃ፣ የፈለጉትን የሚጽፉበት ታብሌት ነው። ሁላችሁም ትመጣላችሁ። ለታዳጊዎች ታብሌት፣ ለአዋቂዎች ደግሞ 6000 በ7ኛው መኪና በተከታታይ 40,000 ብር ነው። 70 ነጥብ ያመጣ ከ70 ነጥብ በላይ ያመጣ አስቤዛ ይሸምትለታል። ከ80 ነጥብ በላይ ያመጣ ለታዳጊዎች የሁለት ወር አስቤዛ ይሸምትለታል። እንኳን ደህና መጣችሁ የዮሐንስ ቤተሰቦች። እንኳን ደህና ቆያችሁ። እነሱ ልጆችዎት ናቸው? ሳሙኤል ሳለ አምላክና በእምነት። አዎ። እሺ። እሱ ሳሙኤል አድማሱ ይባላል። እሱ ሳለ አምላክ መብራቱ ይባላል። እሱ ደግሞ በእምነት አበራ ይባላል። እሺ። ምንድን ናችሁ እናንተ? ማለት ቤተሰብነታችሁ ጓደኞች ናችሁ ወይስ? ጓደኛሞች ናችሁ? ከየት አካባቢ ነው የመጣችሁ? ከላምበረት። ላምበረት። ላም አይታችሁ ታውቃላችሁ? በረት ውስጥ። አይ ጥሩ ነው። ዮሐንስ ስንት ያክፍል ነው? አራት። ምንድን ነው መሆን የምትፈልገው አንተ? ፓይለት። ለምን? ሰዎችን ለማድረስ ከአንድ ቦታ ወደ አንድ ቦታ በፕሌን። በፕሌን? ለምን የመኪና ሹፌር አልሆንክም? አይ እኔ የፈለግኩት ህልሜ ፓይለት መሆን። ፓይለት መሆን ነው። እሺ፣ ምንድን ነው ታለንት ካንተ? ቴኳንዶ ትንሽ ሞካክራለሁ። ቴኳንዶ ትሞክራለህ፣ ትማራለህ። ምን ደርሰሃል? ቀበቶ? ሰማያዊ። ጥቁር ነው ትልቁ? ይቀጥላል። የቴኳንዶ የመጀመሪያው ህግ ምንድን ነው? መማታት አይቻልም። መማታት አይቻልም። ለወላጅ ታዛዥ መሆን አለብን። ለጓደኛ ምሳሌ መሆን አለብን ይላል ህጉ። እና ከመማታት መሮጥ ነው የሚለው። ሮጠ አምት። ታጋሽ መሆን ነው። ታጋሽ። እሺ ዮሐንስ፣ 25 ሰከንድ አለ። ልጆች ቤት ውስጥ ምን ይለብሳሉ? ነጭ በነጭ። ቤት ውስጥ ምን ልትቀምስ ትችላለህ? ምግብ። ምን ሲጮህ ትሰማለህ? አላርም። ልጆች ምን ያበሳጫቸዋል? ያሉትን ነገር ሳይሳካላቸው ሲቀር። ልጆች ቤት ውስጥ ምን ይለብሳሉ? ነጭ በነጭ። ምን ልትቀምስ ትችላለህ? ምግብ። እንጀራ። ምን ሲጮህ ትሰማለህ? አላርም። ልጆች ምን ያበሳጫቸዋል? ያሰቡት ሳይሳካ። እሺ፣ መጥፎ አይደለም። እሺ ሳሙኤል፣ እንዴት ነህ ሳሙኤል? ስንት ያክፍል ነህ ሳሙኤል? አራት። አራተኛ ክፍል እንዴት ነው? አሪፍ ነው። አሁን ወደ አምስት ልታልፍ ነው? አምስተኛ ክፍል ናፍቆሃል? ጎሽ። የምትወደው ትምህርት ምንድን ነው? ምንድን ነው ያንተ ታለንትክ ሳሙኤል? ርካሽ ነው እንዴ እናንተ ጋ እናንተ ሰፈር? አንተስ ምን ደርሰሃል ቀበቶ? አረንጓዴ። አረንጓዴ። ከአረንጓዴና ከሰማያዊ ማን ነው የሚቀድመው? ትልቅየው ሰማያዊ ነው። ሰማያዊ። አንተ ስንት ይቀራል ሰማያዊ ላይ ለመድረስ? በስንት ወር ነው አንድ ቀበቶ የሚገኘው? በአመት አንድ ቀበቶ። እሺ
ምንድነው ታለንት ካንተ ሳሚ? ተጎንደ መስራት። ሳሙኤል 25 ሰከንድ አለ። ልጆች ቤት ውስጥ ምን ይለብሳሉ? ቱታ። ምን ልትቀምስ ትችላለህ? ውሃ። ምን ሲጮህ ሰማለህ? ዶሮ። ልጆች ምን ያበሳጫቸዋል? እቃ ሳያገኙ ሲቀሩ። ልጆች ቤት ውስጥ ምን ይለብሳሉ? ቱታ። ሱሪ ወይም ቱታ። ምን ልትቀምስ ትችላለህ? ውሃ። ምን ሲጮህ ትሰማለህ? ዶሮ። ልጆች ምን ያበሳጫቸዋል? እቃ ሳያገኙ ሲቀሩ። እሺ፣ መጥፎ አይደለም። ሳለ አምላክ እንዴት ነህ? ደህና ነኝ። ጎሽ፣ ሳለ አምላክ ስንተኛ ክፍል ነህ? ሳለ አምላክ አራት። ያንተስ ታለንትክ ምንድን ነው? ጭፈራ። ምን አይነት ጭፈራ? ዘመናዊ ነው ባህላዊ? ባህላዊ። የት ተማርክ? የካተራራ። የካተራራ ምን? ቅድመ አንደኛ ደረጃ ትምህርት ቤት። ጭፈራ የተማርከው? ጭፈራ በቤት ውስጥ። በቤት ውስጥ ነው። አሁን ልታሳየን ትችላለህ? አንተ በእውነት ታሳየኛለህ? በትምህርት ቤት ውስጥ አሳይታቸው ታውቃለህ? ጭፈራህን ምን ይላሉ? ይስቃሉ፣ ደስ ይላቸዋል። ይስቃሉ፣ ደስ ይላቸዋል። ካሁን ታሳየኛለህ? እሺ። ናስቲ እዚህ ቻፕ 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 ቀይር። ባልቴቱብል የሞይ ዘሬት አይነ እጥፍ ጅርት ወክ ለነፃነት ፈጣሪ ኢትዮጵያን። ብራቮ ብራቮ ሳለ አምላክ። እሺ ሳለ አምላክ፣ የምትወደው ትምህርት ምንድን ነው? አማርኛ። 25 ሰከንድ አለ ሳለ አምላክ። ልጆች ቤት ውስጥ ምን ይለብሳሉ? ቲሸርት። ምን ልትቀምስ ትችላለህ? ወጥ። ምን ሲጮህ ትሰማለህ? ወፍ። ልጆች ምን ያበሳጫቸዋል? ከሰው ጋር ሲጣሉ። ልጆች ቤት ውስጥ ምን ይለብሳሉ? ቲሸርት፣ የቤት ልብስ ቲሸርት። ምን ልትቀምስ ትችላለህ? ወጥ። ምን ሲጮህ ትሰማለህ? ወፍ። ልጆች ምን ያበሳጫቸዋል? ከሰው ጋር ሲጣሉ። ቁጣ። በእምነት እንዴት ነህ? ደህና። ጎሽ፣ በእምነት ስንተኛ ክፍል ነህ? አራት። የት ነው የምትማረው? የካ ስኩል። እስከ ስንተኛ ክፍል ነው የሚያስተምረው የካ? እስከ ስምንት። ከስምንተኛ ክፍል በኋላስ? ከዛን ወደ 9 ይገባል። አንተ የምትወደው ትምህርት ምንድን ነው? የተቀናጀ ሳይንስ። ምንድን ነው ወደፊት የምትሆነው አንተ? የቤተ ክርስቲያን ዘማሪ፣ የኦርቶዶክስ። የቤተ ክርስቲያን ዘማሪ። መዝሙር ትችላለህ አንተ? እስቲ ዘምርልኝ። እመኔ ማርያም ሆይ ልጆችሽን አየሽ ሆይ በቤትሽ ተሰብስበው ስምሽን ስንጠራ ከአባትሽ ከምር ከሃና ከእናትሽ በግንቦት አንድ ቀን ተወለድሽ በስለት ሶስት ዓመት ሲሞላሽ ቤተ መቅደስ ሰጥቶሽ ስለደመጣችሁ ያመሰግናል። በጣም ጥሩ። እና የቤተ ክርስቲያን አገልጋይ ነው መሆኑ የምትፈልገው? በርታ። እሺ፣ ጥሩ ነው ድምፅክ። እሺ፣ ስምንተኛው ዓመታዊ ኢምፓወር ዘ ኮሚኒቲ ዊኬንድ ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ ጁላይ 27 ዋሽንግተን ዲሲ ኮንቬንሽን ሴንተር ሞቅ ደመቅ ብሎ ይውላል። በንድ ማድረግ ለምትፈልጉ salembi@empowercw.com ብላችሁ ኮንታክት አድርጉን። ቅዳሜ ጁላይ 27 ዋሽንግተን ዲሲ ኢምፓወር ዘ ኮሚኒቲ ዊኬንድ እንገናኝ። ልጆች ቤት ውስጥ ምን ይለብሳሉ? ቲሸርት። ምን ልትቀምስ ትችላለህ? እንጀራ። ምን ሲጮህ ትሰማለህ? የጻል ልጅ ማልቀስ።
ልጆች ምን ያበሳጫቸዋል? እየፈለጉትን ቃ ሳያገኙ ሲቀር እሺ ልጆች ቤቱስ ምን ይለብሳሉ? ቲሸርት። ምን ልትቀምስ ትችላለ? እንጀራ። ምን ሲጮት ሰማለ? የህፃን ልጅ ለቅሶ። ልጆች ምን ያበሳጫቸዋል? የፈለጉትን ዕቃ ሳያገኙ ሲቀሩ። ኦ ጣታ ሲከለከሉ። ልጆች ቤቱስ ምን ይለብሳሉ? አንደኛው የቤት ልብስ፣ ሁለተኛው ሱሪ ወይም ቱታ ነው፣ ሶስተኛው ቁምጣ ነው፣ አራተኛው ጃኬት ነው። ምን ልትቀምስ ትችላለህ? አንደኛው ወጥ ነው። ሁለት እና ሶስት አልተመለሰም፣ አራተኛው እንጀራ ነው። ሁለተኛው ምን ልትቀምስ ትችላለህ? ስኳር። ሶስተኛው ቾኮሌት፣ አራተኛው እንጀራ ነው። ምን ሲጮት ሰማለህ? አንድ ሁለት ሶስት አራት፣ አራቱም አልተመለሰም። ምን ሲጮት ሰማለህ? አንድ ድምፅ። እሺ ውሻ። ውሻ አንደኛው መልስ ነው። ሁለት ሶስት አራት አልተመለሰ። ምን ሲጮት ሰማለ? ሁለተኛው ስልክ ነው። ሶስተኛው አህያ ነው። አራተኛው መኪና ነው። ልጆች ምን ያበሳጫቸዋል? አንደኛው ጨዋታ መከልከላቸው፣ ሁለት አልተመለሰም፣ አራት አልተመለሰም፣ ሶስተኛው ቁጣ ነው። የማይመቱት ልጅ ሲቆጡት ያለቅሳል ይባላል። ሁለተኛው ምን ልጆች ምን ያበሳጫቸዋል? ማዳላት። ሶስተኛው ቁጣ ነው። አራተኛው ልጆች ምን ያበሳጫቸዋል? ረሃብ። ልጆች ሲርባቸው ያለቅሳል። የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። እያንዳንዳቸው አንዳንድ ታብሌት ይሰጣቸዋል። ማንም ያልነካው ታብሌት፣ በእነሱ አሻራ፣ በእነሱ ስም፣ በእነሱ ፓስወርድ የሚጀምር አዲስ ታብሌት፣ ዓለም እንደፈለጉ የሚዳብሱበት፣ የፈለጉትን የሚያጠኑበት፣ የሚያነቡበት፣ የሚያዩበት፣ ሙዚቃ፣ መዝሙር፣ ዘፈን የሚሰሙበት፣ የፈለጉበት ቦታ ይዘው የሚንቀሳቀሱት ታብሌት ነው። የዮሐንስ ቤተሰቦች ያመጡት ነጥብ 48 ነጥብ አምጥተዋል። 48 ነጥብ አምጥተዋል። ማደሪያው ፍቅር ቤተሰቦች ናቸው። ኪሩቤል፣ አናንያ፣ አዛሪያና ታድላ ነው ስማቸው። ኪሩቤል እንዴት አለ? እግዚአብሔር ይመስገን። ትንሽ ድምፅን ከፍ አድርግ። ማደሪያው ፍቅር ማን ነው? ማደሪያ ፍቅር ማለት ሰፈራችን ዘነ ወርቅ ነው። እና እኛ ከዘነ ወርቅ ከፍ ብሎ ታቦት ማደሪያ የሚባል ሜዳ አለ እና እዛ ዙር አለ ማለት ነው የእግር ኳስ ጨዋታ። እና አሁን ስምንተኛው ዙር ዋንጫ ያነሳው እሱ ነው። ማደሪያው ፍቅር። ብራቮ ማደሪያው ፍቅር። ምንድነው ታለንት ኪሩቤል? እግር ኳስ። እግር ኳስ። ለማደሪያው ፍቅር መጫወት ትፈልጋለህ? አዎ። ከዛስ? ከዛ ኢትዮጵያ ፕሮፌሽናል ቡድኖች ጋር ቡድኖች ላይ መጫወት ትፈልጋለህ? በጣም የምትወደው ትምህርት ምንድን ነው? እንግሊዝ። እንግሊዝ። ኦ ናይ፣ አሪፍ ነው። ለኢንተርቪውም ተዘጋጅተሃል? ኢንተርናሽናል ላይ ሲሆን። ስንት ክፍል ነህ? አራት። እሺ፣ ምን ሲጨስ ታያለህ? ወይራ። በክረምት የት የት ይኬዳል? አክስቴ አክስቴ ጋር። ልጆች ምን ይሰለቻቸዋል? ፊልም ማየት። ምን ሲበር ታያለህ? ወፍ። ወፍ። ብራቮ ብራቮ። ምን ሲጨስ ታያለህ? ወይራ። በክረምት የት ይኬዳል? አክስቴ ጋ፣ ቤተሰብ ጋር። ልጆች ምን ይሰለቻቸዋል? ፊልም ማየት። ቲቪ ማየት ይሰለቻቸዋል። ምን ሲበር ታያለህ? ወፍ። ወፍ ወፍ። እሺ አናንያ፣ ስንት ያክፍል አናንያ? አራት። አራት። ምንድን ነው ያንተስ ታለንት? የፈጠራ ስራ። የፈጠራ ስራ? ምን አይነት ፈጠራ? አውሮፕላን ምናምን መሰራራት። አውሮፕላን ምናምን መሰራራት። የሚበራ አውሮፕላን በምን ይበራል? በዲናሞ። በዲናሞ ሰርተሃል? ስንት ሰው የሚጭን? ኧረ ሰው አይጭንም። ሰው አይጭንም ብቻው? በምን በምን ሰራው? በካርቶን፣ በማጣበቂያ፣ በባትሪ፣ በኦን ኦፍ እና በዲናሞ። በዲናሞ። ብራቮ ብራቮ። ምን ያህል ሜትር ሄደ? አይ ብዙም አልሄደም። ከዚህ እስከዛ አልሄደም? ሄዷል ሄዷል። እና ክስክስ አለ?
ሲከሰከስ ምን አረክ? ከእንደገና ሰራው። ከእንደገና ሰራው። ብራቮ። ማደረው ፍቅር ኳስ ጨዋታ የመጨረሻውን አይተካል? አዎ። እንዴ ነበር ሰው? ጥሩ ነበር። ስለስንት አለቀ? 2-1 2-1 የመጨረሻው አንጎል ዳሪዮስ አስገባ። አዎ። ከዛ ቀውጣችሁት። ምን አይነት ዋንጫ ተሰጣቸው? የወርቅ። የወርቅ? ነው? እንደዛ አይነት ይመስላል እንጂ የወርቅ አይመስለኝም። የወርቅ አይመስለኝም። ወርቅ ነው አሏችሁ ለእናንተ? አይ ሲታይ የወርቅ ይመስላል። የወርቅ ይመስላል። እሺ 25 ሰከንድ አለ። አናኒያ ምን ሲጨስታ ያለ? ህጣን። በክረምት የት ይሄዳል? ገጠር። ልጆች ምን ይሰለቻቸዋል? ጨዋታ። ምን ሲበርታ ያለ? ወፍ። ንስር። ምን ሲጨስታ ያለ? እጣን። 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 በክረምት የት ይሄዳል? ገጠር። ክፍለ ሀገር። ልጆች ምን ይሰለቻቸዋል? ጨዋታ። ምን ሲበርታ ያለ? ወፍ። ንስር። በራይድ ነው የሚንቀሳቀሱት። አዛሪያ ወንድማማቾች ናችሁ? አዎ። ማን ነው ታላቅ? ድምጽ የት ሄደ? ምንድን ነው የሚለው? የትም። የትም? ድምጹን ለምንድን ነው ከፍ ማያረገው? ታላቅ። ታላቅ ነው ታናሽ ነው? ታናሽ። ታናሽ ነው። ስለዚህ በድምጹ ተጠያቂ ነህ እኮ አንተ። ድምጹን ከፍ አድርገው እንዲናገር የትም ቦታ ማንተ ማለት አለበት አይደል እንዴ? 25 ሰከንድ አለ በለው። 25 ሰከንድ አለ። ምን ሲጨስታ ያለ? ህጣን። በክረምት የት ይሄዳል? ዘመድ ጋር። ልጆች ምን ይሰለቻቸዋል? መጫወት። መጫወት። ምን ሲበርታ ያለ? አውሮፕላን። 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 ምን ሲጨስታ ያለ? እጣን። በክረምት የት ይሄዳል? ዘመድ ጋር። ዘመድ ጋር። ልጆች ምን ይሰለቻቸዋል? ጨዋታ። ምን ሲበርታ ያለ? አውሮፕላን። አውሮፕላን። ብራቮ። እሺ ታድላ እንዴት ነሽ? ታድላ ምንድነው የምትወጁት ትምህርት? ክወና። ከክወና ደስ የሚልሽ ምንድነው? ተውኔቶቹ። ተውኔቶቹ ማየት ነው? አይ ተጽፉና መጻፋችን ላይ ይጻፍልናል። እሺ ምን ምን ተውኔታውን የምን ለምሳሌ ርዕስ አላቸው? አቡሽና ቤት። አቡሽና ቤት። አንቺስ ምን ነው መሆን የምትፈልጊ ወደፊት? ዶክተር። ዶክተር። ለምንድን ነው? ሰዎችን መርዳት ስለምፈልግ። ሰዎችን መርዳት ስለምትፈልጊ። ታድላ ስምሽ ደስ ይላል። አመሰግናለሁ። ማን ነው አባትሽ ስም? እንግዳው። ታድላ እንግዳው። ታለንትሽ ምንድነው አንቺ ታድላ? ውዝዋዜ። ውዝዋዜ። ምን አይነት ውዝዋዜ? አማርኛ። አማርኛ ውዝዋዜ። አሁን ልታሳይን ትችያለሽ? አዎ። እስቲ አሳይኛ። አሸበል ገዳዬ፣ አይናማው ገዳዬ፣ አሸበል ገዳዬ፣ የሚልከኝ ባገኝ ጎጃም ብቅን ብቅን፣ ደከመኝ ባላልኩኝ የአባይን አቅብ። ብራቮ ብራቮ ብራቮ። ዋው እና ታድላ አስነካ ነው። እሺ ታድላ 25 ሰከንድ አለሽ። ምን ሲጨስታ ያለሽ? ቀበሮቹ። ቀበሮቹ። በክረምት የት ይሄዳል? ቤተሰብ ጋር። ቤተሰብ ጋር። ልጆች ምን ይሰለቻቸዋል? ቁጣ። ቁጣ። ምን ሲበርታ ያለሽ? እርግፍ። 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 ምን ሲጨስታ ያለሽ? ቀበሪቾ። በክረምት የት ይሄዳል? ቤተሰብ ጋ። ልጆች ምን ይሰለቻቸዋል? ቁጣ። ምን ሲበርታ ያለሽ? እርግብ። እርግብ። ብራቮ ቡም።
ብራቮ ብራቮ ብራቮ። ምን ሲጨስ ታያለ? 1 2 4 አልተመለሰም። 2 3ኛው እጣን ነው። ምን ሲጨስ ታያለ? አንደኛው የከሰል ጭስ፣ ሁለተኛው ጭስ ራሱ፣ 3ኛው እጣን፣ 4ኛው አባራ ነው። በክረምት ይከዳል። 1 2 አልተመለሰም። በተሰብ ጋር 3ኛው ነው። ክፍለ ሀገር 4ኛው ነው። አንደኛው መዝናኛ ቦታ፣ ሁለተኛው ውጪ ሀገር ይከዳል። ልጆች ምን ይሰለቻቸዋል? አንደኛው ቲቪ ማየት፣ 2 3 4 አልተመለሰም። ልጆች ምን ይሰለቻቸዋል? ሁለተኛው ስራ፣ 3ኛው አየር እግር መንገድ፣ 4ኛው ምክር ነው። ምን ሲበር ታያለ? ወፍ አንደኛው መልስ ነው። ሁለተኛው 3ኛው እርግብ፣ 4ኛው አውሮፕላን ነው። ሁለተኛው ቢራቢሮ፣ ቢራቢሮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት፣ አዳዲስ ታብሌት ነው። የዮሐንስና የማደረው ፍቅር ቤተሰቦች ናቸው ለታብሌቱ ሻሞ ያሉት። ሁላችሁ ትመጣላችሁ ባልነው መሰረት ታዳጊዎችም ይመጣሉ፣ አዋቂዎች ይመጣሉ። የዮሐንስ ቤተሰቦች ያመጡት ነጥብ 48 ነበረ። የማደረው ፍቅር ቤተሰቦች ደግሞ ያመጡት ነጥብ 46 ነው። 46 በሁለት ነጥብ ልዩነት። የማደሪያው ፍቅር ቤተሰቦች በፍቅር ወደ ወንበራቸው ይሄዳሉ። ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመዝናኛና በጣም ታዋቂ ስቃችሁ የሚል በየዙሩ 40 ሺህ ብር ተከስል ጊዜ በሰባተኛው መኪና አሁን የታዳጊዎች ነው። በታዳጊዎች ደግሞ ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት፣ ማንም ያልነካው ታብሌት፣ አዲስ ታብሌት ነው የሚያገኙት ለእያንዳንዳቸው ማለት ነው። እሺ፣ የዮሐንስ ቤተሰቦች ነገሮችን በምልክት በመግለጽ ታብሌት የሚያስገኘው ቦታ ላይ ደርሰዋል። ታብሌት ለማግኘት መጠቆም አይቻልም፣ መጻፍ አይቻልም፣ ድምፅ ማውጣት አይቻልም። ሳሙኤል እርግጠኛ ስትሆን ነፂ እንጀምር በለኝ። ነፂ እንጀምር። እሺ። ቦርሳ። ቦርሳ። ብራቮ። ቦርሳ። አረ ሳል አምላክ። ክብሪት። ክብሪት። ሻማ። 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 ብራቮ ሻማ። ወንበር። ወንበር። ሶፋ። ሶፋ። እሺ፣ ቀይ ማን ቀጥሎ የሚያሳየው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊ ነው። ሽልማቱ ታብሌት ነው። ዮሐንስ እርግጠኛ? እንጀምር። እንጀምር። ካሩዝ። ካሮት። ዳቦ። ሸንኮራ። ዳቦ። ምን? ድፎ። ድፎ ዳቦ። ምን? ድፎ ዳቦ እኮ። መጋድ። ወዴ ዳቦ መብላት። መጋድ። እንዴ ዳቦ መጋድ። ዳቦ መግማት። ዳቦ ይጋጣል ወይ ጉድ። አስተማሪ ወይም ተማሪ። ተማሪ መምህር። ብራቮ። ተማሪ። እናት። እናት። ብራቮ። ዋና። ዋና መግባት። ውሃ ውስጥ መግባት።
ሞኝት አሳ አሳ ብራቮ ሳላ ብላክ ጎበዝ አሳ ኦ ታብሌ አንድ ታብሌት ዋው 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 ዋይ ኖ ጃ ሰምጫታረ በኤቢኤስ ቴሌቪዥን ብቻ የዮሐንስ ቤተሰቦች አንድ ታብሌት ታሸንፈዋል አንድ ታብሌት ታሸንፈዋል የኤቢኤስ ቴሌቪዥን ቤተሰቦቻታረ በኤቢኤስ ቴሌቪዥን ብቻ የታዳጊዎች ነው ለታዳጊዎች ሽልማቱ ታብሌት ነው ዓለምን አበስም ያረጉበት ያሻቸውንም ያነቡበት የሚያዩበት ሙቪ ፊልም መዝሙር ሙዚቃ የሚሰሙበት የሚጽፉበት ታብሌት በነሱ አሻራ የሚጀምር አዳዲስ ታብሌት አላችሁ አዳዲስ ታብሌት አላችሁ ለእያንዳንዳችሁ ነው ታዲያ ይህ የኤቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኤቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ እኔ ነጻነት ወርቅ ነባላለሁ ክፉ አይንካችሁ